በአንድ ወቅት ካለማችን ሀብታምሶች አንዱ የሆነው ቢል ጌትስ በአንዲት ጋዜጠኛ ስኬት ሚስጥር ምንድን ነው የሚል ጥያቄ ይጠየቃል። እሱም የቼክ ደብተሩን ሰጣትና ደስ ያለሽን ያህል ብር ጻፊ ነው ስጪ አላት። እሷም እንደዛ ማለት አይደለም ጥያቄ ላስተካክለው ብላ እዚህ ለመድረስ ትልቁ ሚስጥርህ ምንድን ነው አለችው። አሁንም በድጋሚ ቼኩን ሰጣትና የፈለግሽውን ያክል ብር ስጪ አላት። እሷ ግን አሁንም ጥያቄ መልስልኝ አለችው። እሱም የስኬቴ ትልቁ ሚስጥር እንዳንቺ ያገኘሁትን እድል ባለማባከኔ ነው በማለት መለሰላት። አንድ ተማሪ ክፍል አርፍዶ ስለገባ ብላክቦርድ ላይ የተጻፉ ሁለት የሂሳብ ጥያቄዎች የቤት ስራ ወይም አሳይመንት መስለውት በደብተሩ ጽፏቸው ወደ ቤቱ ይሄዳል። ታዲያ ቤቱ ገብቶ የቤት ስራ የመሰለውን ሁለት ጥያቄ ለመስራት ሲሞክር በጣም ይከብደውና ከተለመደው ውጭ ስለሆኑበት ግራ ይጋባል። በመጨረሻም ግን በብዙ ጥረትና ልፋት ጥያቄዎቹ በትክክል ሰርቶ ጨረሳቸው። አስገራሚው ነገር ግን ጥያቄዎቹ የቤት ስራ ወይም አሳይመንት ሳይሆኑ በሂሳብ ታሪክ ውስጥ መልስ ያልተገኘላቸው ታዋቂ ስታስቲክስ ጥያቄዎች ነበሩ። ጆርጅ ዳንዚግ ይባላል። እኔ ከመጀመሪያው መልስ ያልተገኘላቸው ጥያቄዎች መሆናቸውን ባውቅ ኑሮ አልሞክራቸውም ነበር አለው።